ሰላም አለይኩም። ስሜ ያሲን ኑሩ ይባላል። አሁን የመጣውን ወረርሽኝ ለመከላከል ሁለት መሰረታዊ ነገሮችን አደርጋለሁ። መመሪያ የተቀዳው ከነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ነው። ግመልህን ሰር፣ በአላህም ተወከል። ወደ አላህ እወከላለሁ። እጆቼን ወደ እሱ አነሳና ማህርታን እጠይቀዋለሁ፣ እማጸነዋለሁ፣ ወደ በሩ እዋደቃለሁ። የማንችለውን ከባድ ፈተና እንዲያነሳልኝ ሁሌም እማጸነዋለሁ። ግመሌንም አስራለሁ፣ ጥንቃቄ አደርጋለሁ። እጆችን ሁሌ በሳሙና እታጠባለሁ። ከመኪናዬ ስወርድና ስወጣ ሳኒታይዘሮችን እጠቀማለሁ። ልጆቼን ገብቼ ከመሳሜ ከማግኘቴ በፊት እጆችን በሳኒታይዘር ማጠቤን አስተውላለሁ። ሰው ወደ በዛበት ቦታ በብዛት አልቀላቀልም። ርቀቴንም በተወሰነ መልኩ ጠብቃለሁ። እጆችን ዘርግቼ አልጨብጥም። ይሄ ግመሌን ከማሰር ምክንያትም ማድረስ እንደሆነም ጠንቅቄ አውቃለሁ። ለእኔ ብቻ ሳይሆን ለሌሎችም የመጣ ፈተና እንደመሆኑ ራሴን ስጠብቅ እነሱን እየጠበቅኩ እንደሆነም አምናለሁ። እነሱም ከእኔ ሲርቁ እኔን እየጠበቁ ራሳቸውንም እየጠበቁ እንደሆነም አምናለሁ። ያለኝንም አካፍላለሁ። በመረዳዳት ይህን ችግር ይህን መቅሰፍት እንደምናልፈውም ተስፋ አደርጋለሁ። አመሰግናለሁ።